ሰላም እንዴት ናችሁ? አሁን ስለ ሴሌክት ታግ እናያለን። ከዚህ ቀደም በነበረው ቱቶሪያል ስለ ራዲዮ በተን እንዲሁም ደግሞ ከዛ በፊት በነበረው ስለ ቼክ ቦክሶች አይተን ነበር። አሁን ደግሞ ስለ ሴሌክት ታጎች እናያለን። ሶስቱም ሜኑ ለመምረጥ ነው የሚያስችሉን ማለት ነው። ነገር ግን በጣም ብዛት ያለው ሜኑ ከሆነ የምንጠቀም ማንን ነው? ሴሌክት ታግ ነው። ምክንያቱም እንዳለ ዌብ ፔጃችንን ሊሸፍንብን ስለሚችል ማለት ነው። ቼክ ቦክስ እና ራዲዮ በተን a menu is specified with a select tag rather than with the input tag. There are two kinds of menus, those that behave like checkboxes and those that behave like radio buttons. Only one menu items can be selected at a time ማለት ነው። ይሄ ምንድነው? ሴሌክት ታግን መልቲፕል ካረግነው ከአንድ በላይ መምረጥ ያስችለናል ልክ እንደ ቼክ ቦክስ። እንዲሁም ደግሞ መልቲፕል ካላረግነው ዲፎልቱ ምንድነው? አንድ ብቻ አይተም ሴሌክት እንድናረግ ነው የሚያረገን። menus that behave like checkboxes are specified by including the multiple attribute which must be set to multiple. The name attribute of select is required. The value sent in the form data is the value of this attribute ማለት ነው። name attribute of select የሚያስፈልግ ለምንድነው? በኋላ ወደ ሰደር ነው እንትን ፎርማችን አክሽን ላይ የምናስቀምጠው የለም ወደዛ ስንሰደው ማለት ነው። በሚሄድበት ጊዜ በስሙ አማካኝነት ነው ቫልዩን አክሰስ ማድረግ የሚችል ማለት ነው። ቫልዩ ደግሞ ከተመረጡትስ በአሬ መልኩ ሊመለስ ይችላል። መልቲፕል ከሆነ ወይም ደግሞ አንድ ብቻ ከሆነ እሱ ብቻ ይላካል ማለት ነው። መልቲፕል ካልሆነ the select tag menus the size attribute of select can be included to specify the number of menu items to be displayed. The default is 1. ይሄንን እንትን ላይ ልታውቁት ትችላላችሁ። ሲ ሻርፕ ላይ ማለት ነው። ምን ያደርጋል መሰላችሁ? ሳይዙን በምትወስኑበት ጊዜ ለሰው የሚታየውን ሳይዝ መወሰን ትችላላችሁ። ሶስቱ እንዲታይ ከሜኑ አይተሞች ውስጥ ሁለት እንዲታይ መወሰን ትችላላችሁ ማለት ነው። አንድም ማድረግ ትችላላችሁ። if size set to greater than 1 or if multiple is specified the menu is displayed as ስክሮልድ ሊስት ማለት ነው። መልቲፕል ካረጋችሁት ስክሮልድ ይሆናል ከአራት በላይ አይተም ከሆነ። ሳይዙን ደግሞ ከስንት በላይ ነው ብቻ ሳይዙን በጨመራችሁት ቁጥር ስክሮሌብል ይሆናል። each item of menu is specified with an option tag እና ደግሞ ልክ እንደ ኮል ግሩፕ የሚባል ከዚህ በፊት አይተን ነበር እና ኮል ግሩፕ የሚባለው በምናይበት ጊዜ ከውስጡ ኮል የሚባል ነበር ማለት ነው። ይሄ ኮል የሚባል ሌላ ታግ ነው ከኮል ግሩፕ ውስጥ የምንጠቀመው። ልክ እንደዛ ሆኖ ከሴሌክት ታግ ውስጥ ደግሞ ምን የሚባል አለ? ኦፕሽን ታግ የሚባል አለ ማለት ነው። እዚህ ጋር each item of menu is specified with an option tag whose pure text content no tags is the value of the item. An option tag can include the selected attribute which when assigned selected specifies that the item is pre-selected ማለት ነው። selected ካላችሁት ልክ ከዚህ በፊት እንዳየነው checked እንዳልነው በራዲዮ በተና በቼክ ቦክስ አሁን ደግሞ selected በምንልበት ጊዜ አይተሙ ሴሌክት ይሆናል ማለት ነው። ሌላ ነገር ደግሞ ምንድነው? ከውስጥ ያለው ከኦፕሽን ታግ ውስጥ የምታስቀምጡት ምን ይሆናል? ቫልዩ ይሆናል። ቫልዩ ስፔሲፋይ ካላደረጋችሁ ወይም ደግሞ ከፈለጋችሁ ቫልዩ ስፔሲፋይ ማድረግ ትችላላችሁ ማለት ነው ለብቻው። እዚህ ጋር ይሄ ኤግዛምፕል ምንድነው? አውትፑት ይሄን ይመስላል። ግሮሰሪ ሜኑ ሚልክ ብሬድ ኤግስ ቺዝ ይላል with size 1 ዲፎልት ይላል። ይሄ ከዛ መልቲፕል በሚያደርግበት ጊዜ መሰለኝ እንደዚህ የሚሆን እንትን በሚያደርግበት ኮምቦ ቦክስን ወደታች በሚጫንበት ጊዜ እንደዚህ ይሆናል። የመጀመሪያው ሴሌክት ይሆናል ሚልክ ብሬድ ኤግስ ቺዝ ማለት ነው። አሁን ይሄንን እንሰራዋለን ማለት ነው። ይሄን እያየን እንደዚህ እንመርገትና ወደ ጎን አድርገን እቺን እንሰራታለን። በዋናነት እቺ ትበቃናለች እና እነዚህ ሊስቶቹ እንትኑ አይተሞቹ ማለት ነው ሚልክ ብሬድ ኤግስ እና ቺዝ እነዚህ ሁለቱ ይበቁናል። እዚህ ጋር ኦፕሽን ብዬ ማለት ፎርም ብዬ አክሽን እዚህ ሰልፍ ፒኤችፒ ከዛ ሳይዙ ልጨምርላችሁ የመጨረሻው ነው። እቺ ወደዚህ ተጠጋ መሰለኝ ትንሽ ከዛ ኦፕሽን ብዬ ኦፕሽን ኔም እንስጣው ግሮሰሪስ ነው ማለት ግሮሰሪስ አልኩት። ከዛ እንዝጋው። ይሄን ወደ ሴሌክት እንቀይረው። ተሳስቻለሁ። ሴሌክት ከዛ እዚህ ውስጥ የሚገቡት ናቸው ኦፕሽን የሚሆኑ ማለት ነው። አንድ ጽፈን ለአራቱም ለሚልክ ለብሬድ ለኤክስ ለቺዝ ለሁሉም እንትን ላለ ማለት ነው። ኮንትሮል ፕላስ ዜድ
እቺን አራት ጊዜ ኮፒ እናድርጋት ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ አራት ጊዜ ማለት ነው። ከዛ እዚህ ጋር ሚልክ እንላለን። ይሄኛው ዲስፕሌይ የሚሆነው ነው የሚታየው ነው ማለት ነው። ወይም ደግሞ ቫልዩ ስፔሲፋይ ካላደረጋችሁ እንትን ከተመረጠ የሚላከው ማለት ነው ይሆናል። እዚህ ጋር ኤክስ እና እዚህ ጋር ደግሞ ቺዝ ይሆናል ማለት ነው። ቺዝ ይሆናል። ከዛ ከፈለጋችሁ እዚህ ጋር ቫልዩ መስጠት ትችላላችሁ፣ ካልፈለጋችሁ መተው ትችላላችሁ። መጀመሪያ እስኪ ይሄን እንየው። ሪፍሬሽ ብለን 17ኛውን እንክፈተው። እዚህ ጋር እንደምታዩት ይሄው ሚልክ መጀመሪያ ያው ሚልክ ነው የሚመረጥ እና ይሄው ሌሎችን መምረጥ ትችላላችሁ ማለት ነው። ከፈለጋችሁ ብሬድ እንዲመረጥ ከፈለጋችሁ ሴሌክት ትሉታላችሁ። ሳይዝ ልቀንስላችሁ። አሁን የሚመረጥ ማን ነው ማለት ነው? ሴሌክትድ ስላልኩት የብሬድ ኦፕሽንን እሱን አሁን በመጀመሪያ ሪፍሬሽ ማድረግበት ጊዜ የሚመረጥ እንደምታዩት ሁለተኛው ነው የተመረጠ። ከአንድ በላይ ኮንትሮልን ተጭኜ መምረጥ አልችልም፣ ምክንያቱም መልቲፕል ስላልሆነ። መልቲፕል ማድረግ ከፈለኩ ምን አደርጋለሁ? እዚህ ጋር ሴሌክት ላይ መልቲፕል የሚል ጨምራለሁ ማለት ነው። ከዛ አሁን መልቲፕል ይሆናል፣ አራቱንም ያሳየኛል እና መምረጥ እችላለሁ። ከአንድ በላይ ኮንትሮልን ተጭኜ ከአንድ በላይ መምረጥ ተቻልኩ ማለት ነው። ሌላ ደግሞ ምን ማድረግ እንችላለን? ሳይዝ መስጠት እንችላለን። መልቲፕል ሳይሆን መጀመሪያ ሳይዝ ጨምረን፣ መልቲፕል ሲሆን ደግሞ ሳይዝ ጨምረን እናያለን። ሳይዝ ብዬ እዚህ ጋር 3 አልኩት። ያለ ኮቴሽን መጠቀም ትችላላችሁ። ሪፍሬሽ ብዬ ከዛ እዚህ ጋር 3 ነው ያልኩት፣ ሳይዙ 3 አለ። ግን መልቲፕል መምረጥ አልችልም። አሁን ኮንትሮል ተጭኛለሁ፣ እናንተ አታዩኝም፣ ግን መልቲፕል መምረጥ አልችልም። ነገር ግን መልቲፕል አድርጌ ሳይዙን 3 ማድረግ እችላለሁ። ቅድም ሳይዙ በዲፎልት ስንት ነበር? 4 ነበር። መልቲፕል ነው ራሱ ሳይዙን መወሰን ትችላላችሁ። ሪፍሬሽ ብለው አሁን 3 ነው፣ ግን መልቲፕል ነው። አሁን ኮንትሮል ተጭኜ ሪፍሬሽ ስላልኩት ከአንድ በላይ እንድመርጥ ያስችለኛል። ይሄው እንደምታዩት አሁን 3 መረጥኩ ማለት ነው። ከፈለኩም 4 መምረጥ እችላለሁ ማለት ነው። እሺ ይሄን ካየን እሺ ይሄንም አይተናል፣ ሳይዝን አይተናል። እዚህ ጋር ሳይዝ ነው የጨመረበት እና ቫልዩ የሚለውን ደግሞ ላሳያችሁ። አሁን ይሄ ዲስፕሌይ ሲሆን የሚታየው ነው፣ ሚልክ የሚለው ብሬድ የሚለው ኤክስ የሚለውን። ግን ከፈለጋችሁ ማለት ሰው ሲመርጠው ማለት ነው የሚላከው ይሄ ይሁን ካላችሁ፣ ለምሳሌ ስሞል ሚልክ እንዲላክ ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ለሌሎችም በተመሳሳይ እንደዚህ ማድረግ ትችላላችሁ። ግን ቫልዩ ካልሰጣችሁት የትኛውን ይወስዷል ማለት ነው? ከኦፕሽን ታጎቹ ኢንድ ታጉ እና ስታርት ታጉ መካከል ያለውን ይጠቀመዋል ማለት ነው። ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ኮንትሮል ፕላስ ቪ እዚህ ጋር ይሄን ወደ ኤክስ እንቀይረው። ይሄኛው ዳታቤዝ ላይ የሚገባ ነው ማለት ነው ቫልዩ አሁን እየጻፍኩት ያለው። እዚጋች እዚያኛው ደግሞ ሰው ሲመርጥ የሚታየው ማለት ነው። ይሄን ይመስላል። አሁን ሪፍሬሽ እንለው ምንም ለውጥ አያመጣም። ግን በሚላክበት ጊዜ ግን ሰብሚት በምታደርጉበት ጊዜ የት ነው የሚላክ? ካፒታል ሚልክ ካፒታል ብሬድ በቪ ካፒታል ሳይሆን ምንድነው ስሞሉ ሁሉ ነው የሚላክ ቫልዩ ላይ ያስቀመጥ ነው ማለት ነው። አሁን ደግሞ ስለ ቴክስት ኤሪያ ታግ እናያለን። creates a multi-line text area usually include the rows and columns attribute to specify the size of the text area ካልሆነ ዲፎልት የሚሰጠው አለ ሳይዝ ዲፎልት ቴክስት can be included as the content of text area ማለት ነው። ቴክስት ኤሪያ ለምንድን ነው ብዙ ጊዜ እንትን ይሸወዳለሁ እኔ ለምንድን ነው ማለት ኢንድ ታግ ያለው ብቻውንም አይሆን እላለሁ። ነገር ግን የሚያስፈልገው ለምንድን ነው ቴክስት ኤሪያ ኢንድ ታግ በመካከሉ ምን ታስገቡበታላችሁ? ዲፎልት ቴክስት ታስገቡበታላችሁ ማለት ነው። ስክሮሊንግ is implicit if the area is overfilled ማለት ነው። እንትን ነው ስክሮሊንግ ይጨመራል ምንም ሳትናገሩ። ስፔሲፊክ ሰዓታችን አለቀ እያለ ነው። እቺን ጨርሳትን ይበቃናል። ስክሮሊንግ ዝም ብሎ ይጨመራል። መቼ ነው የሚጨመር? ስክሮሊንግ የሚጨመር መቼ ነው? እንትን ሲሆን ይሄ በጣም በሚበዛበት ጊዜ ማለትም ከሰጣችሁት ሮ በላይ በሚሆንበት ጊዜ ምን ይሆናል? ወደ ታች ስክሮል እንድታደርጉ ያደርጋችኋል ስለማይታያችሁ ማለት ነው ስትጽፉ ማለት ነው። እስኪ አሁን እዚህ ጋር ኤግዛምፕል አለ። ይሄን ኤግዛምፕል እንስራው። ይሄ ይላል ፕሊዝ ፕሮቫይድ ዮር ኢምፕሊመንት አስፓይሬሽንስ ይላል። ፎርም አክሽን ሃንድለር ቴክስት ኤሪያ አስፓይሬሽንስ ሮ ስንት ነው? 3 ነው። ኮልስ ስንት ነው? 40 ነው። ቢ ብሪፍ ኤንድ ኮንሳይዝ የሚለው እዚህ ጋር መካከል ላይ የምታዩት ከቴክስት ኤሪያው መካከል እቺ ምንድናት? ዲፎልት ቴክስት ናት ማለት ነው። ሌላው ያው ፎርም እኛ ምንጽፈው ነው። ስሙ ወደ ሃንድለር ተቀየረና እዚህ ጋር ፕሊዝ ፕሮቫይድ ዮር ኢምፕሊመንት አስፓይሬሽን ማለት ነው ቅድም ግሮሰሪ ከሚለው ልዩነቱ። ስለዚህ እቺን ቴክስት ኤሪያ እዚሁ ላይ እንወስደታለን። ደግሞ አብዛኛው ጊዜ ቴክስት ኤሪያን የምንጠቀመው ለኮሜንት ነው። እዚህ ጋር ቴክስት ኤሪያ መጨመር እንችላለን ከሴሌክት ታጉታች ማለት ነው። የፎርም ኤሌመንት ስለሆነ ማለት ነው።
ከፎርም ውጭ መጻፍ እንችላለን ሁሉንም። ግን ጠቀሜታው ምንድነው? ለምሳሌ ኮሜንት ሰው አስገብቶ ሰብሚት የማይደረግ ከሆነ ጠቀሜታው ምንድነው? ስለዚህ ከፎርም ውስጥ እንኳን ባይሆን ምን ማገናኘት አለብን ማለት ነው በአይዲ። እሺ እዚህ ጋር ምን ማድረግ ያለ መሰላችሁ? ቴክስት ኤሪያ ከዛ ይጋ ሮና ኮልስ ልስጠው። ሮስ ብዬ 3 ሰጠሁት። ኮልስ ብዬ ደግሞ ሳይዙ መጨረሻ ላይ እንደሆነ ተስፋ አደርጋለሁ። አይደለም። ኮልስ ብዬ ደግሞ 40 ልስጠው። ኮለምን 40 ማለት ወደ ጎን ነው። ሮ ደግሞ 3 ማለት ደግሞ 1 2 3 ማለት ነው። መስመር እዚህ ጋር ቢ ብሪፍ ኤንድ ኮንሳይዝ ቢ ብሪፍ ኤንድ ኮንሳይዝ ሲጻፍ ትክክል አይደለም። እንደዚህ መሰለኝ። እስኪ የሳትኩት ነገር ያለ የመሰለኝ ነው። ቴክስት ኤሪያ ላይ ቴክስት ኤሪያ ስም መስጠት ትችላለሁ ከፈለጋችሁ። እዚህ ጋር ኔም ብላችሁ ይሄ ለኮድ የምንጠቀምበት ነው፣ አክሰስ የምናደርግበት ነው። ቫልዩን ይሄን የምንሰጠው ማለት ነው። ሰብሚት በሚደረግበት ጊዜ ለምሳሌ ምን ልበለው? ኮሜንት ልበለው። ኮሜንት አልኩት ማለት ነው። ሳይዙን ቀንሼ ላሳያችሁ የሰራነው አጠቃላይ ይሄን ይመስላል። ከዚህ ጀምሮ እስከዚህ። አሁን እዚህ ጋር ሪፍሬሽ ማለት ነው የሚጠበቅብኝ። ቴክስት ኤሪያው ይጨምራል። ብሬክ ግን አላረኩም። ብሬክ ማድረግ ነበረብኝ ከሴሌክት ታጉ መጨረሻ ላይ እንዳይያያዝ ማለት ነው። ደስ አይልም ሲያያዙ፣ ደስ አይልም። እዚህ ጋር ቢአር እየጨመረበት አሁን አሪፍ ይሆናል። ሪፍሬሽ። እሺ ቢ ብሪፍ ኤንድ ኮንሳይዝ ቴክስት ኤሪያ ከፎርም ውስጥ ገባ ማለት ነው። እሺ አክሽን በተንስ ሰሚት እና ሪሴት ይሄንን በሚቀጥለው እናያለን። ስለዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወደዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በሌላ ርዕስ እስክንገናኝ ሰላም ሁኑ።